ሰላም ውድ ተመልካቾቼ፣ እንዴት ናችሁ? ሰላማዊት ነኝ። ዛሬ ይዤላችሁ የቀረብኩት ሶስት አይነት የሰላጣ አሰራር ነው። የሚያስፈልጉትን ግብዓቶች እዚህ አቅርቤ ያለሁኝ። የሚያስፈልጉን ሰላጣ እዚህ ጋር አለ። ሰላጣ፣ ስፒናች አለን እዚህ ጋር፣ ኖች አለን እዚህ ጋር፣ ባልሰሚክ አለን፣ አራንች አለን፣ ፊኖኪ አለን። እዚህ ደግሞ ሽምብራ አለን፣ የተቀቀለ ኦሊቭ አለን፣ አረንጓዴው፣ ቀዩ፣ ሽንኩርት፣ አራንች፣ ሳላሪ፣ ካሮት አለን እዚህ ጋር፣ ሞሰሬላ፣ ትንንሿ ችሌጅ አለን፣ በቆሎ አለን፣ ፕሬሲሞ አለን፣ ቶኖ አለን፣ ቲማቲም፣ የሎሚ ጭማቂ አለን። የመጀመሪያው ስራችን ተመልካቾቼ በስፒናች ይሆናል። በስፒናች የምንሰራውን በጣም ቆንጆ ሰላጣ ነው ማሳያችሁ። እና ፊኖኪ ነው በጣላኛ፣ በእንግሊዝኛው ደግሞ ፈነል ነው፣ በአማርኛው እንሰል ነው። ይሄ ስፒናች አለን እዚህ ጋር የብርቱካን ፈልፍዩ ያወጣሁት አለ። አሁን አሳያቸዋለሁ እንዴት እንደሚወጣ። ሌላው ደግሞ የሚያስፈልገን ኖቼ ኖቼ፣ በጣለንኛ ይሄ ኖቼ ይባላል። አያችሁት? ይሄ ነው ፍሩታ ሴካ ይባላል፣ ደረቅ ፍሩት ማለት ነው በእንግሊዘኛው። ደግሞ ሌላው ደግሞ የሚያስፈልገን አቸቶ ባልሰሚኩ ሞደና ይሄ አለን። አሁን ይሄንን መጀመሪያ ስሰራ እንዴት እንደምንፈለፍለው አሳያችኋለሁኝ። የመጀመሪያ ስራችን ይሄ ኖች ያልኳችሁን ፈልፍየዋለሁን። የመጀመሪያ አስቀድሜ ለእናንተ ለማሳየት ችን ሁለቷን በጣም ቆንጆ ቆንጆ ብዙ ጥቅም ያለው እንደዚህ አድርጋችሁ ታስገቡና ታረጋላችሁ ማለት ነው። ከዛ ይሄ ቆዳው በጣም ጠንካራ ነው፣ ይሄ ቆዳው ይወጣል ማለት ነው። ቆዳው ስናወጣ ምን እናገኛለን ከውስጡ? አያችሁት? ይችኛዋ በጣም ቆንጆ እቃ፣ በጣም ቆንጆ ነገር ነው። በጣም ይጣፍጣል። በጣም ቆንጆ ነው። እንደዚህ ማስገብታችሁ ይሄ ይሄ እንደዚህ አይነቱ ነገር ትገዙታና ከሌላችሁም በእንትን ነገር ተፈልቅቆ እንደዚህ ይወጣል ማለት ነው። ችን ሁለቷን ላሳያችሁ። ይሄን ያስቀረኋት ሌላውን ጊዜ ለመቆጠብ ብዬ ፈልፍየዋለሁ። ይሄ ማለት ኖቼ ይሄ በጣም ቆንጆ ፍሩታ ሴካ ይባላል። እዚህ ኖቼ ይባላል። በጣም ቆንጆ በጣም ቆንጆ። አሁን አሳያችኋለሁኝ እንዴት ነው የመጀመሪያው ስራችን። እንግዲህ አሁን የሰላጣውን የመጀመሪያ በስፒናች ነው ብያችኋለሁኝ። ስፒናች ስፒናችንን አጥቤ አዘጋጅቻለሁኝ። ይሄ በጣም ለፌስታ ቀናውን ብዙ ስጋ ሲበላ ቆንጆ፣ በጣም ቆንጆ ሰላጣ ነው። በጣም ተወዳጅ፣ በጣም ቪታሚን ያለው ስጋ ብዙ ከበላን ይሄንን አጠገቡ ደግሞ ስናደርግ እንዴት አሪፍ ቆንጆ ሰወደው ይሄን ሰላጣ። አሁን እዚህ ጋር እንዲያረኩኝ በቂዬን ወሰድኩ ማለት ነው። ቀጥሎ ግብአቱ የዚህ አብሮ ነው የሚሄደው። ስፒናች ከዚህ ከኖች ጋር በጣም ነው የሚሄደው። ኖችን ጨመርኩ ማለት ነው። ቀጥሎ ፈኔለን። ይሄን ነገር በጣም ተጠቀሙ አደራችሁ። በጣም ቆንጆ ነው ለአንጀት እራሱ። አብስላችሁ ያሳይቻችኋለሁ እንዴት እንደሚሰራ በጥሬ በሰላጣ። ብዙውን ጊዜ አላይም ብዙ ሰው ሲሰራ፣ ግን በጣም ቆንጆ ይሄ ማለት ነው።
ይሄ ማለት ነው። ቆስት ቆርጬ ቆርጬ ደግሞ ላሳያችሁ። ይሄንን አጥቢዋለሁኝ። ይሄ እንደዚህ በጣም በጣም ሲጣፍጥ ራሱ እንደዚህ ስትበሉት ራሱ እንዲህ ጥሬው ስትበሉት ራሱ ይሄ ትዝ ካላችሁ ድሮ አገር ቤት አረቄ፣ የፈረንጅ አረቄ ምን ነበር የሚባለው? ይሄ ነጩ አረቄ እሱ ነው የሚለው። ይሄ ጥራውን ጥሬውን ራሱ ስትበሉት ቃናው ልዩ ነው፣ ልዩ አያችሁት? እንደዚህ ይሄን ለማሳየት ነው ለእናንተ። በጣም ስፔሻል ይሄ አያችሁት። ከዛ ምንድነው የምናደርገው? አራንቻ፣ ብርቱካን፣ የተፈለፈለ ብርቱካን ይሄ እንትኑስ ወጥቶ ማለት ነው። አሁን ብርቱካኑ እንዴት እንደሚወጣ ደግሞ ላሳያችሁ። አያችሁ እንዴት እንደ ስፔሻልነቱ ራሱ ገና አሁን የብርቱካኑ ደግሞ እንዴት ቴክኒኩን ላሳያችሁ። ያው ብርቱካን ጊዜ እንዳንጨርስ ብዬ ፈልፍዬ አውጥቼላችኋለሁ። ብርቱካን እንዴት እንደምፈለፍለው ምንድን የምናደርገው እንደዚህ እንዘዋለን። ከዛስ በዚች በትንሽዬ ቢላ ነው እንደዚህ ዙሪያውን እንቆርጣለን፣ ቆዳውን ማለት ነው። ይታያል አይደል? እንዲህ ካረግን በኋላ አያችኋት? እቺ ይሄ ቴክኒክ ነው የብርቱካን አወጣጥ። አያችኋት? ተፈልፍላ እንደወጣች። ይሄ ነጩ የለም ብርቱካን ስንበላ እሱ ይቀራል ማለት ነው፣ እሱ አይገባም። አያችኋት? በዚች ትንሽዬ ቢላ መሆን አለባት። ይታያል። ይሄው እንትኑ ቀረ ማለት ነው። ሌላ ልጅ ገምላችሁ። ይሄ ነጩ አይገባም፣ ነጩ ይመራል። ይሄው እንዲህ ትሰነጥቁታላችሁ። በዚችን በኩል አያችሁ እንዴት እንደምትፈለፈር። አንድ ልጅ ገምላችሁ። ተመልካች ጊዜ ለማሳጠር ብዬ ነው ሁሉንም አዘጋጅቼ ያቀረብኩት። ተመልካቾች ቢያንስ 5 ደቂቃ ይውልኝ የምሰራውን ቪዲዮ። ይሄው ይበቃናል። አያችኋት እንዴት ቆንጆ ሆኖ እንደተፈለፈለ። በጣም ቆንጆ ብርቱካን ገዝታችሁ ውሃ ያለው ቆንጆ ማለቴ ነው። ይሄው ይሄን ሰላጣ እንግዲህ የመጀመሪያው ግብዓቶቹ ምንድነው? 4 ነገር ብቻ ነው። ስፒናች ጨመርኩኝ፣ ፈነል ቅድም ያሳየኋችሁን ጨመርኩኝ፣ ስፒናች ጨመርኩኝ፣ ይሄን ጨመርኩኝ፣ ብርቱካን ጨመርኩኝ፣ ኖቼ ለውዝ ያልኳችሁን። በአማርኛ ደግሞ የሚተረጉሙት ለውዝ ብለው ነው። ሁሉንም ማንዶርሌውን ሁሉንም ለምን እንደሆነ አላውቅም። ያ ይሄንን አሁን ይሄ ይቀላቀላል። ለዚህ ምንድነው የምንጨምረው? ጨው ጨው ያው የማይቀር ነው። ጨው የሚበቃን ያህል በደንብ እንቀላቅለውና ጊዜ ላለመፍጀት በኋላ እቀላቅለዋለሁ በደንብ። ጨው ጨምሬያለሁኝ። አቼቶ ባልሳሚኮ፣ ይሄን አያችሁት? ይታያል። ይሄ አቼቶን
እዚህ ሞደና ነው፣ እዚህ ጣሊያን ነው። ያው ታውቁታላችሁ እየገምታለሁኝ። ባል አቼቶ ባል ጣሊያን ያሉት ልጆች ያው ባልሳሚኮ ሞደና ይሄንን ነው። ባልሳሚክ ቪንገር በእንግሊዘኛ እዩት ብዬ ነው። ሞደና አቼቶ ሞደና ባልሳሚኮ ይሄ አያችሁት? እንዲህ ራሱ ሲያምር ሲዘጋጅ ራሱ አሁን ቢፌ ስታደርጉ ይህንን እስካረጋችሁ እንዲህ ራሳችሁ እንዲህ እንኳን አድርጋችሁ ከተዋችሁት እንዴት እንደሚያምር። ቀጥሎ ምንድነው የምንጨምረው? ኦሊዮ ኤክስትራ ቨርጂን ኦሊቫ ኦሊዮ ኤክስትራ ቨርጂኒ ኦሊቫ። ከዛ ይሄንን እንጨምራለን ማለት ነው፣ የሚያስፈልገውን ያህል። አያችሁት እንዴት እንደሚያምር? ይሄንን ሰራን ተመልካቾች። ይሄው ምን የመሰለ ሰላጣ ሽክ ያለ ቢፌ ላይ ታስቀምጣላችሁ። ምግብ የምግብ ቀን በተለይ የበዓል ቀን ብዙ ስጋ ስለሚበላ የተወሰነ የአትክልት ነገር ስለሚያስፈልግ ከስጋ ጋር ምንጊዜም ለጤና ጉበት እንዳይነካ የምንበላውን ሁሉ የስጋ አይነት ነገር አትክልት ነገር ስለሚያስፈልግ ይሄ አንዱን ሰራን ማለት ነው። ወደ ጎን ላስቀምጠው። አሁን የሁለተኛው ሰላጣ ምንድን ነው የምሰራላችሁ? እንዳልኳችሁ ቅድም ጊዜ ለመቆጠብ አጥቢዋለሁኝ። ይሄው ይሄ ሁለት አይነት ሰላጣ ይሄን ታውቁታላችሁ። ይሄ ቀዩና እዚያ ገደም ቲል ይባላል። ይሄ ሰላጣ የምንፈልገውን አጥበን በእንደዚህኛውን ለምሳሌ ይሄኛው ቼንትሪፉ ጋር መጭመቂያ ነው፣ ክዳኑን አስቀምጨው ነው የምፈልገውን ወስዳለሁ ማለት ነው። ይቅርታ ተመልካቾች፣ ላይክ አርጉልኝ፣ ላይክ አርጉልኝ። ላይክ በጣም ትንሽ ሰው ነው የሚያደርገው፣ አለማወቅ ይመስለኛል ለነገሩ። ለዚህኛው ሰላጣ ምን አዘጋጅቻለሁ ተመልካቾች? እንትን ሳላሪ እንጠቀም። በጣም ብዙ ቤኔፊክ አለው። በጣም በጣም ቆንጆ ከትፍ ያለው ኦልሬዲ። ለጊዜያችሁ እንዳልጨርስ እንደነገርኳችሁ ሳላሪ አርጉ ሰላጣ ላይ። በጣም ቆንጆ ነው። የትኛውን ሰላሪ ብትሉ እቺ ነጣ ያለችዋ ነጣ ያለችዋ ቆንጆ ነች። ምክንያቱም ለጋ ነች። እችኛዋ አያችኋት፣ ወደ ነጣ ያለችዋ በጣም ቆንጆ ነች። በጣም ለጤና በጣም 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 ቆንጆ። እችን ሰላሪ አደረግኩኝ። ቪታሚን ነው ይሄ፣ በተለይ ለኛ ለሴቶች ዳረ ለወንዶችም ቢሆን ካሮቴን ቆንጆ አድርጌ አጥቤ፣ ሁሉም ታጥቦ በስነ ስርዓቱ የተዘጋጀ ነው። ካሮት በደንብ እንደዚህ ይበቃዋል። ያው እናንተን ለማሳየት ያህል ነው። ይሄኛው የሁለተኛው ካሮት ሳላሪ ሰላጣ አለው። ቲማቲም ደግሞ ቺሌጅን ካገኛቸዋት አሁን ያው ቲማቲም ወቅትም እየሄደ ነው። እችኛው አክብች እንደዚች አይነቷን ላርግ፣ ከትፍ ያለው ኦልሬዲ ላርግበት የሚበቃውን ያህል እዚህ ላይ ምንድን ነው የምናደርገው? ይህኛው ሁለተኛው ሰላጣ ላይ ሞዛሬላ ቺ ክቧ ቺሌጂ ትባላለች እዚህ ሀገር። እዚህ ሀገር በጣም ሞሶሬላ አላቸው። ያው ስፒዘራም ያላችሁ ዩሮፕ ያላችሁ ታገኛላችሁ። በጣም እርግጠኛ ነኝ አሜሪካም አለ፣ የትም ሀገር ይኖራል። ግን ስፒዝማ የላም አውስትራሊያም እንደዚህ በጣም የላም በጣም የሚያምር አያቸዋቸው። ችትክብ ብዙ አይነት ሞሶሬላ አይነት ዘር አለ።
እችት እነዚህ ለጊዜው ይበቃኛል፣ ጊዜ ለማቃጠል። ኦኬ ሞሶሪላ እናደርጋለን። ይሄ እዚህ ላይ ምን እንጨምራለን? ኦሊቭ የወይራ ፍሬ ማለት ነው። ኦሊቭ ጥቁሯን አሁን እዚህ ላይ የሚያስፈልገን እንጨው ጨው አርገን ባልሰሚክ አረጋለሁ እዚህ ላይ አያችሁ እንዴት እንደሚያምር። ዘይት የሚያስፈልገንን ይሄው ጊዜ እንዳልፈጅባችሁ ለመቀላ አያችሁት፣ አያችሁት ምን አይነት ሰላጣ እንዳወጣሁት። ሬስቶራንት ያሉ ልጆች በጣም ያላቸው ሰዎች በጣም እየተከታተሉኝ ነው፣ አመሰግናለሁኝ። ይሄንን በእውነት እንደዚህ በእርግጥ ጠዋት ነው ሬዲ ሆኖ ጠዋት ዝግጅቱ ሁሉ ከተደረገ ይሄ አትራክት ያደርጋል ራሱ ክሊንቲን። ክሊንቲን ማለት መቶ የሚመገብን ሰው ይዩልኝ። ኢትዮጵያም ያሉት እያዩልኝ ነው። ቴንኪዩ በጣም አመሰግናለሁኝ። ሁለት ምን የመሰለ አወጣሁኝ። ሶስተኛው ወደ ሶስተኛው ሲሄድ በጣም ሰላጣ ወዳለሁኝ እኔ ሰላጣ በጣም ከልቤ ነው ሰራ። ሶስተኛው እንደው ሜክሲካንያ አይነት ሰላጣ ነው። ምንድን ብትሉኝ እንትን ሽምብራ፣ ሽምብራ የተቀቀለ ኦሊቭ እዚህ ላይ እንደፈለጋችሁ ኢንጆይ ማድረግ ትችላለች። ፈለጋችሁትን መክተት ቱና ለምሳሌ እዛ ላይም ቱና ማድረግ እንችላለን። አሁን የሰራሁት ላይ እንዶ መረስች ነው እንጂ ያደረግ ነበር። ምንም ችግር የለውም። ማይስ አለ ይሄ የምትሸጠዋ ያው ታውቆታላችሁ። ሽንኩርት የቀዩን አሁን ከዛ ጋር ኦሊቭ ስለተረፈኝ ማድረግ ይቻላል። እዚህ ጋር ግን ምንጊዜ ምንድነው ሽምብራ አለን አይደል? እነዚህ ሁሉ ምንድነው የምንከተው? ፕሬሴሞሎ እንደነገሩ ከትፌዋለሁ። መጨረሻ ላይ የቀተፍኳት በጣም ቆንጆ ያደርገዋል። ፓርስሊ ነው እዚህ ጋር የሚገባው የእንትን ሽምብራ ነገር ስለሆነ ማለት ነው። ኦኬ እዚህ ላይ ሁሉንም ጨመርኩኝ። አሁን ምንድን ነው የሚቀረኝ? እዚህ ላይ ሎሚ ነው የምንጨምረው። ፓርስሊ አለ፣ ቶን ነው ምንጊዜም ተመልካቾቼ ቱና ቶኖ ላለው ይቅርታ፣ በዚህ በጣሊያንኛ ቱና በደንብ ጨምርበት። ጨመርኩኝ አይደል? ቅድም ጨመርኩኝ። ቱና ያሳ አይደል? ያሳ ዘር አይደል? ቱና ወይም ቶኖ። ምንድን ነው የምናደርገው? አቼቶ ሳይሆን ሎሚ ነው የሚሄደው ከአሳ ጋር። ሎሚ ጨምቄ አስቀምጫለሁ፣ ጊዜያችሁን ላለማልጨረስ ብዬ ማለት ነው። አሁን ሎሚ ይሄዳል በደንብ ካሳ ጋር። ስለዚህ ያው ቱና ማለት አሳ እጨምርበታለሁኝ ማለት ነው። ጨው ጨምራለሁኝ። ይህን ሁሉ ዝግጅት እኮ አድርጌያለሁ አስቀድሜ። ለማጠቡ ለማዘጋጀቱ ብዙ ጊዜ ነው የሚፈጀው፣ እውነት ነው ለመናገር ተመልካቾቼ። እናንተ ቤታችሁ ያላችሁት ሴቶች ይሄን ካዘጋጃችሁ በእውነት እንዴት እንደምትወዱት። ይሄንን አረኩኝ። ሎሚ ስለጨመርን ምንም አይነት ሌላ ነገር አያስፈልግም። ምንድነው የምንጨምረው? ዘይት። አሁን ብዙዎቹ ድሬሲንግ ምናምን የምትሉት ነገር አለ፣ እዚህ አይወደድም ጣሊያን ሀገር፣ እኔም አልወደውም። ይሄ ግን በጣም ናቱር ነው። እንዲህ አይነት ምንድነው የሚባለው አቀማመም ቆንጆ ነው። ለዛ ባልሳሚክ ተጠቀምኩኝ። እዚህ ፕሬሲሞሎ ጨመርኩኝ፣ ምክንያቱም
የማይሱ የቱናው ይሄ ሶስተኛው ሰላጣ ሰራሁላችሁ ማለት ነው። በተለየ ስፒናችሁም ይሄ አያችሁት እንዴት እንደሚያምር ላሳያችሁ። ይኸውላችሁ አያችሁት፣ ያንን ይሄንን አያችሁት። አሁን ሶስት ሰላጣ ሰራሁላችሁ ማለት ነው ተመልካቾቼ። አሁን ደግሞ እዚች ጋር በስነ ስርዓቱ በደንብ አስቀምጠዋለሁ። እንገናኛለን። ውድ ተመልካቾቼ ይሄው እንደምታዩት እንዲህ ቆንጆ ሆኖ ቆንጆ ተዘጋጅቶ ሶስት አይነት ሰላጣ ሰርቻለሁኝ። እንግዲህ እንደምትወዱት እተማመናለሁኝ። ላይክ ሰብስክራይብ አድርጉልኝ። በሚቀጥለው እስከምንገናኝ ደህና ሁኑ። መልካም ዓመት በዓል። ቻው።